ቤተ ክርስቲያን ከህቱም ማየገቦ እንድትወለድ ያደረጋት አምላካችን መድኃኒታችን ኢየሱስ ክርስቶስ ከህቱም ማህፀን መገኘቱ ነው። ከሌሎች ሁሉ ልደታት የተቀበለን የሱ ልደት ነው። በሌላ አነጋገር ከሌሎች ሁሉ እናቶች የተቀመችን እሷ ብቻ ናት ማለት ነው። ቀስተ ደመናው ሰባት ተምር ያለው መሆኑ የእመቤታችንን ፍጹም ቃል ኪዳኗን ፍጹም ክብሯን ለማሳየት ነው። ሰባት ቁጥር ፍጹም ቁጥር ነውና በአብ ዘንድ ልጅ የተባለው በድንግል ማርያምም ዘንድ ልጅ ነው። እግዚአብሔር በማንም ዘንድ ልጅ ሊሆን አይችልም በድንግል ማርያም ዘንድ ካልሆነ በስተቀር። ከሰው መካከል ለእግዚአብሔር እናት የሆነ ማንም የለም። አባትም ሊሆነው አይችልም። አባቱ በሰማይ ነው፣ እናቱ ደግሞ በምድር ናት። እሷም አንዲት ናት፣ እሷም ድንግል ማርያም ናት። መድኃኒዓለም ኢየሱስ ክርስቶስ በእልፍ አእላፍ የመላእክት ሠራዊት ተከቦ ወርዶ እናቱም እመቤታችን ቅድስት ድንግል ማርያም ተንበርክካ የምትጸልየውን ጸሎቷን ተቀብሎ ቃል ኪዳን የገባላት በዚህ ቀን ነው። ስምሽን ለጠራ መታሰቢያሽንም ላደረገ ሁሉ ምን እላለሁ? ሁሉንም ይቅር እልልሻለሁ ብሎ ቃል የገባላት በዚህ ቀን ነው። ድንግል ማርያምን የበላይ ሰብ እመቤት ብላት ያንስባታል እንጂ በእውነት አይበዛም ወገኖች። እኔስ የበላይ ሰብ እመቤት ብዬ ማሳነስ አልፈልግም። የዓለም ሁሉ እመቤት ናት። የመገበ የጠበቀ ዛሬም ላለን ህዝቦቹ መዳንን እንወርስ ዘንድ የራሱን ስጋና ደም መብልና መጠጥ አድርጎ የሰጠ እናቱን በህቱም ድንግልና ጸንሳ በህቱም ድንግልና የወለደችውን ቅድስት ድንግል ማርያምን እናት ትሆነን ዘንድ በቃል ኪዳን ለእኛ አደራ የሰጠ በመቅደሱም ያኖረን ከአባቶቻችን እግር ስርም እንዳንጠፋ ያደረገን ያለና የነበረው ዘላለማዊ አምላክ ልዑል እግዚአብሔር ተነግሮ ስለማያልቅ ብዙ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ወተዘከረ ሳህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘሩ እስከ ለዓለም። የሉቃስ ወንጌል ምዕራፍ 1 ቁጥር 55 ላይ እንዲህ ይላል፣ እግዚአብሔር ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አሰበ የሚል ቃል አለ። እግዚአብሔር እንደረዳን መጠን የምንሄድበትን ትምህርት በዚህ እንጀምረዋለን። አምላክ ወላዲተ አምላክ ቅድስት ድንግል እመቤታችን የበላይ ሰብ እመቤት አባ ጊዮርጊስን በጋስጫ ድርሳን እንዲደርስላት መጽሐፍ እንዲተረጉምላት ያደረገች ያናገረች፣ ቅዱስ ኤፍሬምን በሶርያ አባ ሕርያቆስንም በብህንሳ ስሟን አንስተው ምስጋና እንዲያቀርቡላት የረዳቻቸው እመቤታችን ቅድስት ድንግል ማርያም እኛንም በጉባኤያችን ተገኝታ እንድንሰማ እንድንናገር ትረዳን ዘንድ መልካም ፈቃዷ ይሆንልን። ወገኖቼ እግዚአብሔር አይመረመር ረቂቅ አምላክ እንደሆነ አውቀናል። ያም አልበቃ ብሎ ለሰማይ ጌጥ እንዲሆኑ በዕለተ ረቡዕ ፀሐይና ጨረቃ ከዋክብትንም ስፍር ቁጥር የሌላቸው ፍጥረታትን በሰማዩ ላይ አኖረ። የእግዚአብሔርን ቸርነቱንና ካህሊነቱን ማን መርምሮ ሊደርስበት ይችላል? ምድርንም ከራሷ ከባህርዋ እንድታስገኝ አድርጎ ከራሷ ባስገኘቻቸው ስነ ፍጥረታት እንድታጌጥ አደረጋት። መጀመሪያ ባዶ ነበረች፣ ቅዱስ መጽሐፍ እንደነገረን። ግን እግዚአብሔር በስልጣኑ ሁሉን ማድረግ በሚችለው ኃይሉ ይህችን ምድር በስነ ፍጥረት እንድታጌጥ እንድትዋብ አደረጋት። ይህን ሁሉ ለብቻው ያደረገ ዘገብረ አብየው መንክረ ባሕቲቱ የምንለው ብቻውን ታላላቅ ታምራትን ያደረገ እግዚአብሔር ነው። ባህርን በከፈለ ጊዜ የረዳው ማን ነው?
ለእስራኤልም 40 አመት ሙሉ ደመና በጋረደ ጊዜ የነዳው ማንም የለም። ብቻውን ታላላቅ ታምራትን ያደረገ አምላክ ነው። የሰው ልጆችን የመዳን ስራ ነገረ ድህነትን ግን ብቻውን አላደረገው። እመቤታችን ቅድስት ድንግል ማርያምን ረዳት አድርጎ ይህን ዓለም አድኖታል። እመቤታችን ድንግል ማርያም ፈቃዷን መስጠቷ ይኩነኒ ብላ ማህፀኗን እንዲያድርበት እንዲወሰንበት ለልብሰተ ስጋ መጥቶ ትጸነሲ ብሎ መልአክ ሲነግራት ለልብሰተ ስጋ የጠየቃትን አምላክ ይኩነኒ ብላ በመቀበሏ እግዚአብሔር እኛን እንዲያድንን ረድታዋለች። የእሷ ፈቃድ የሕያዋን ፈቃድ እንደገደለን ሁሉ የእሷ ፈቃድ ደግሞ እኛን ለመዳን አብቅቶናል። እኛ እግዚአብሔርንም እንድናውቀው አድርጎናል። እግዚአብሔር አብ ቅድመ ዓለም የወለደው እግዚአብሔር ወልድ ያ ልደቱ የማይመረመርና የማይነገር የማይታወቅም ሆኖ ይኖር ነበር። ምክንያቱም ያለ እናት ልጅን ማስገኘት እንደሚቻል በእኛ ዓለም ዘንድ የታወቀ ስላልነበረ ነው። ያለ አባት እመቤታችን ቅድስት ድንግል ማርያም ወልዳ በማስገኘቷ በመጀመሪያ አብን መስላለች፣ ሁለተኛ ደግሞ እኛ እንድናምን አድርጋናለች። ቅድመ ዓለምም ያለ እናት ቢወልደው እንዲህ ነው ብለን እንድናምን ምልክት ይሆነን እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ያለ አባት ወልዳ ስላገኘናት ነው። ያለ አባት ልጅ መውለድ ይሄ ከባድ ነገር ነው፣ ድንቅም ነገር ነው። አባ ጊዮርጊስ ዘጋስጫ ሌሎች ልደታት ሁሉ የጠቀሙኝ ነገር የለም ይላል። ሌሎች አስደናቂ ልደታት አሉ። አዳም ከምድር ተወልዷል፣ ከጥንት ምድር። ሔዋንም ከአዳም ጎን ተገኝታለች። አዳም ያለ ሴት ረዳትነት ሴትን ማስገኘት ይችልም? ያችም ሴት ተገኝታ ዓለምን የጠቀመችው ነገር የለም ይላል። ቃየንም ከሔዋን ማህፀኗን ፈቶ ተወልዶ የበኩር ልጇ ተብሎ ተጠርቷል። ቃየን ከሔዋን የተወለደው ልደት፣ አዳምም ከምድር የተወለደው ልደት፣ ሔዋንም ከአዳም ጎን የተገኘችበት መገኘት የጠቀመኝ ነገር ይላል። አልቦ ዘበቋን ይዝምቱ ሁሉ ልደት ነው የሚለው። ይሄ ሁሉ ልደት አልጠቀመኝም፣ የጠቀመኝ አንቺ የወለድሽው ልጅ እሱም ከአንቺ የተወለደው ልደት እሱ ብቻ ነው የጠቀመኝ ይላል። ዓለምን ዳግመኛ ለመወለድ ያበቃው ያ ልደት ስለሆነ ነው። ቤተ ክርስቲያን ከህቶም ማየገቦ እንድትወለድ ያደረጋት አምላካችን መድኃኒታችን ኢየሱስ ክርስቶስ ከህቶም ማህፀን መገኘቱ ነው። እሱ በስጋ መንፈስ ሆኖ ሳለ ረቂቅ ሆኖ ሳለ በስጋ ገዝፎ መገኘቱ ግዙፋን ሆነን የተወለድን የተፈጠርን እኛ ረቂቅ ሆነን ከመንፈስ ቅዱስ ዘር አግኝተን እንድንወለድ ያደረገን የእሱ ልደት ነው። ከሌሎች ሁሉ ልደታት የጠቀመን የእሱ ልደት ነው። በሌላ አነጋገር ከሌሎች ሁሉ እናቶች የጠቀመችን እሷ ብቻ ናት ማለት ነው። ብዙዎቹ ወልደዋል ግን አልጠቀሙንም። ወልዳ የጠቀመችን እመቤታችን ቅድስት ድንግል ማርያም ብቻ ናት። የወለደችው ልጇ ዓለም ሁሉ ይመገበው ዘንድ የህይወት ምግብ መሆን የቻለ የትኛይቱ እናት ናት? በዘጠና ዓመቷ የወለደች ሳራ የወለደችው ይስሐቅ ለዓለም ሁሉ ምግብ መሆን ችሏል? ወይስ በምስራተ መልአክ የጸነሰች የወለደች የሶምሶን እናት እንትኮይ የወለደችው ሶምሶን ዓለምን በኃይሉ በጉልበቱ አድኗል? ራሱን እንኳን ከኤሎፍላውያን ማዳን አልችል ብሎ የተያዘበት የታሰረበት ጊዜ ነበር አይደል? ሌሎችም እናቶች የወለዷቸው ልጆች ለዓለም የጠቀመው ነገር የለም። ድንግል ማርያም የወለደችው ልጅ ግን ዓለምን ጠቀመ። ለዓለም ሁሉ ቤዛ ሆነ፣ ዋጋ መክፈል የቻለ ለውጥ ሆኖ ዓለምን ማስለቀቅ ማስፈታት የቻለ ከታሰርንበት መጥቶ ራርቶልን ይህን ያክልም የራራልንና በድካማችን ሁሉ ሊያግዘን የፈለገ እኮ ማንም የለም።
ሁሉም ደካማ ስለነበረ በኃጢአት ተይዟል። የድካም ምንጩ ኃጢአት ነው። የድካም መገኛው ኃጢአት ነው። ሁሉም ደክሞ ይወለድ ነበር። ኃያል ሆኖ ንጹህ ሆኖ የተወለደው እመቤታችን ቅድስት ድንግል ማርያም ያስወለደችው የወለደችው መድኃኔዓለም ኢየሱስ ክርስቶስ ብቻ ነው። ለዚህ ነው እሷ ከወለደችው በቀር የረዳን የጠቀመን የለም የምንለው። ሁሉም ደክሞ ስለሚወለድ ሳይደክም የተወለደ እሱ ብቻ ስለሆነ ኃይል አግኝቶ ኃይል ነስቶ ኃይለ ሉሊት እንለኪ ነው የተባለችው መጀመሪያ ነው። የልዑል ኃይል ይጋረድሻል ያድርብሻል ተብላለችና በልዑል ኃይል ታግዛ ተጸልላ የወለደችው አምላክ ሁላችንን ጠቅሟል። ያ ቀን ያም ልጅ ሁሉም ተስፋ ሲያደርጉት የነበረውን እመቤታችን ቅድስት ድንግል ማርያም እሱ መሆኑን ያም ተስፋ መፈጸሙን ለማረጋገጥ ነው ወደ ተራራማው የኤፍሬም ሀገር ኤልሳቤጥ ወደምትገኝበት ስፍራ የሄደችው። ትንቢቱ ሲነገር የነበረው ለሁለቱም ነው። ኤልሳቤጥ በስተርጅና ለምትወልደው ለዮሐንስ መንገድ ጠራጊው ነውና በትንቢት ነቢያት ሲያነሱት ነበር። በኢሳይያስ መጽሐፍ ምዕራፍ 40 ላይ እንደተጻፈው መንገድ ጠራጊው አስቀድሞ ይመጣል ተብሎ ነበር። መልአኩ ገብርኤልም ይህን ነግሯታል። በእርጅና ወራት ኤልሳቤጥ መጽነሷን ነግሯታል። ይህን ለማረጋገጥ ድንግል ማርያም ወደ ተራራማው የኤፍሬም አገር የኤፍሬም አውራጃ ትጓዛለች። መልአክ የሰገደላት እሷ ክብሬ ይቀነሳል እሷ መታ ልትጠይቀኝ ይገባል ሳትል እለቱን ወዲያውኑ እንደሰማች አልዋለችም አላደረችም፣ ተነስታ ትሄዳለች። ከሰማይ ምስጋና የቀረበላት ሰማያውያን የዘመሩላት ድንግል ማርያም እለቱን ነው ወደ ኤልሳቤጥ ሄደችው። በአንድ በኩል ደስታዋ ልጧ ከተራሰበ ጉድጓዷም ከተማሰ በኋላ ኤልሳቤጥ ጸነሰች ቢላት መላኩ ያንን ደስታዋን ለመግለጽ ነው ወደ ኤልሳቤጥ ሄደችው። በሰው ደስታ ደስ መሰኘት እንደምን ያለ መታደል ነው በእውነት። ኤልሳቤጥን ደስ ስላላት ብላ ሳትውል ሳታደር ወዲያውኑ ሄደች። በሰው ደስታ ደስ የሚላት ዓለም ሁሉ እንዲደሰት ምክንያት የሆነች ድንግል ማርያም ናት። በአንድ በኤልሳቤጥ ደስታ የምትደሰት እሷን ለአንድ ለኤልሳቤጥ ብቻ ሆና እንድትቀር አልፈለገም። አዳምና ዘሩ እሷ በወለደችው ደስ ተሰኝተው እንድታይና ደስታዋ ፍጹም እንዲሆን አደረገላት። ሰው የተመኘውን ያገኛል ማለት ያሄደ የተመኘችው ይህን ነበር፣ ይህን አገኘች። ዓለም ሁሉ ደስ የሚሰኝበትን የዓለሙን ሁሉ ደስታ በማኅፀኗ ተሸክማ ድንግል እመቤታችን ወደ ኤፍሬም አውራጃ ሄደች። ኤልሳቤጥን ባገኘቻት ጊዜ የተደረገውን የሚታወቅ ነው። ጽንሱ በማኅፀኗ እስኪዘል ድረስ በደስታ የደስታ ምልክት ያሰማ ያሳይ ነበር። እናቱ እንደመሰከረችው በመንፈስ ቅዱስ መንፈስ ቅዱስ ሞልቶባታልና ሐሰት አትናገርም። እንዲህም አለች፣ እስመ ናሁ ሶበ ሰማይኩ ቃለ ኪንዘ ተታምህኒ አንፈራ ጸጓል በውስተ ከርስየ በፍስሐ ወባሴት። በፍጹም ተድላ ደስታ በማኅፀን ውስጥ ያለው ደስታ ሕፃን በደስታ ዘሏል ብላ የመሰከረች መንፈስ ቅዱስ እንደሞላባት ወንጌላዊ የነገረን ቅድስት ኤልሳቤጥ ናት። በማኅፀን ላሉት ሁሉ የምስራች ነው ድንግል ማርያም የጸነሰችው ጌታ። ምክንያቱም ለአባቶቻችን ሁሉ የተገባው ቃል ኪዳን የሚፈጸመው በሱ መወለድ ነው። ያ ቃል ኪዳን ሊፈጸም ጊዜው መድረሱን ልታረጋግጥ ነው ድንግል ማርያምም ወደዚያ ሄደችው። ለዚያ ነው ወዲያውኑ ከኤልሳቤጥ ይህን ቃል ስትሰማ እመቤታችን ታቤዮ ነፍሴ ለእግዚአብሔር ብላ መዘመር የጀመረችው። ሰውነቴ እግዚአብሔርን ታላቅ ታደርገዋለች፣ ልቡናዬ በአምላኬና በመድኃኒቴ ሐሴትን ታደርጋለች ብላ ምስጋና ለእግዚአብሔር ማቅረብ ጀመረች። ሰማች፣ አረጋገጠች። መልአኩ የነገራት
በጽንሱም መዝለል ያገኘችው ምስክርነት ኤልሳቤጥም የነገረቻት ብጽዕት አንቺ እንተ ታምኚ ብላ ያመንሽ አንቺ ብጽዕት ነሽ ከእግዚአብሔር ተልከው መላእክት የነገሩሽን ከእግዚአብሔር ተልከው ነቢያት የተናገሩልሽን ያመንሽ አንቺ ብጽዕት ነሽ ነድ ነሽ ክብርት ነሽ ያለቻትን ሰምታ አመነች። ወዲያውኑ ምስክር አብዝታ ስታገኝ ለእግዚአብሔር ምስጋናን አቀረበች። በዚያ ምስጋናዋ ነው ለአብርሃምና ለዘሩ የገባውን ቃል ኪዳን አሰበ። ዘተበይነሎም የተገባላቸውን የተነገረላቸውን ለአብርሃምና ለዘሩ አደርገዋለሁ ያለውን እግዚአብሔር አሰበ። የቀድሞ አባቶች ነቢያት ሲጸልዩ ተዘከረ እግዚኦ አብርሃምሃ ይስሐቅሃ ወያዕቆብሃ ዘመሐንከ ሎሙ በርእስከ ይሉ ነበር። በኦሪት ዘጸአት ምዕራፍ 32 ቁጥር 13 ላይ ተጽፏል። የቀድሞ አባቶቻቸውን ስም እያነሱ አብርሃምን ይስሐቅን ያዕቆብን አስብ፣ በራስህ ማልህላቸውን የገባህላቸውን ቃል አስብ እያሉ ይጸልዩ ነበሩ የቀደሙ ነቢያት አባቶቻችን። እነዚያ በዘመኑ በጊዜው ስላልደረሱ ነው። እመቤታችን ቅድስት ድንግል ማርያም ግን አሰበ ነው ያለችው። አስብ አትልም፣ እንደ ነቢያት አትጸልይም። ድንግል ማርያም በዘመኑ በጊዜው ደርሳለች፣ ቃል ኪዳኑ ሲፈጸም ተገኝታለች። ጸሎቷ ከነቢያት ይለያል። ነቢያት በተስፋ ነው፣ ድንግል ማርያም ግን ያ ተስፋ ተፈጽሞላት በማኅፀኗ ይዛው ተሸክማው ነው። ነቢያት ያ ቀን እስኪመጣ ድረስ ደጅ እየጠኑ በመቅደሱ በር ላይ ሆነው ወደ መቅደሱ መግባትን ተከልክለዋልና የጸለዩት ጸሎት ነበረ። አስበን እያሉ የምጽምታ ነው፣ የድንግል ማርያም ግን የምስጋና ነው። መቅደስ ሆናለች፣ መቅደስ መግባት አይደለም ለሷ የተፈቀደላት፣ መቅደስ ሆናለች። ራሷ ወደ መቅደስነት አድጋለች። ወደ እግዚአብሔር ማደሪያ መግባት አይደለም ምኞቷ፣ እንደ አባቷ እንደ ዳዊት አብደርኩት ገረፍ ውስጥ ቤተ እግዚአብሔር ብሎ ነበር ዳዊት። በእግዚአብሔር ቤት መጣል ይሻለኛል ብሎ ነበር። እንደተመኘው መቅደሱን መስራት እንደናፈቀው መቅደሱን ሳይሰራው ከዚህ ዓለም በሞት ተለየ። መንግስቱም አለፈች፣ ለሌሎችም ተሰጠች፣ ዙፋኑም ተወረሰች፣ አገሪቱ ለሌላ ሆነች። እሱ ግን መቅደሱን መስራት እንደናፈቀው ቀረ። ከሊባኖስ ጽድ ተሸከመ፣ ከሌላ ከሩቅ አገር ዝግባ አመላለሰ። ብዙ ወርቅ ብዙ ብር አከማቸ መቅደሱን ሊገነባ፣ የመቅደስ ጊዜ ግን አልነበረም። ዛሬ ሊቃውንቱ ክነፈ ርግብ በብሩር ዘግቡር ያሏት በወርቅና በብር ያጌጥሽ የርግብ ክንፍ ብለው ያመሰግኗት፣ እንደ ወርቅ እንደ ብር የጠራች፣ እንደ ወርቅ እንደ ብር ቢያጌጡባት የሚከብሩባት፣ የዓለም ሁሉ መክበሪያ ጌጥ ድንግል ማርያም እሷ መቅደስ ትሆነዋለች እንጂ የሊባኖሷ ዝግባ ድንግል ማርያም ከሊባኖስ የተገኘችው በሊባኖስ የተወለደችው ድንግል ማርያም መቅደስ ትሆነዋለች እንጂ። እግዚአብሔር ከሊባኖስ በመጣ ዝግባ ያድር ዘንድ ለክብሩ አይመጥንም፣ አይስማማም። ለክብሩ የምትገባ ሊባኖሳዊቷ ዝግባ እንደ ወርቅም እንደ ብርም ያማረችና የጠራችዋ ከከወር ወደ ከወር እያደረገ እግዚአብሔር ወርቅ ሰሪው እግዚአብሔር ብር ሰሪው አምላክ ያጣራት ንጽሕትም ሆና ለሁላችንም ጌጥ ሽልማት ትሆን ዘንድ ያደረጋት ድንግል ማርያም ናት። መቅደሱ በእሷ ነው የሚያድረው። ለዚያ ነው ዳዊት የተከለከለው መቅደሱን ማየት መስራት እንደናፈቃቸው ነው ሄዱት። ድንግል እመቤታችን ግን መቅደሱን በተሰራበት የሰው ልጆችም ወደ መቅደስ በሚገቡበት ዘመን ላይ ሆና ወተዘከረ ሳህኑ አለች። ለአባቶቻችን የገባውን ቃል ኪዳን አሰበ ነው ያለች። ለኖህ በቀስተ ደመና በሰማይ ላይ ስሎ ያሳየው ባለ ሰባት እግሩ ሰባት መልክ ያለው
ከዚያም ዘንድ አራቱ ጎልቶ ሚታየው ያ ቀስተ ደመና የድንግል ማርያም ምሳሌ ነበር ያምን ተስፋ ያምን እየተመለከቱ እግዚአብሔር እንደሚራራላቸው እንደሚያስባቸው ያሰሙ እንዲኖሩ ከሰማይ በታች ያሉ የእግዚአብሔር ያዳም ልጆች በጠቅላላ ያምን ተስፋ አድርገው እንዲኖሩ ነበር ያደረገ በሰማዩ ላይ ተሰላ አይታየችው ለኖህ ያች ቀስተ ደመና ግን መቤታችን ቅድስት ድንግል ማርያም ናት ሊቃውንቱ አንቲ ዘባማን ደመና ሚሏት እንታስተራኪ ደመ በሰማይ የታየሽልን ደመና አንቺ ነሽ ብለው የተናገሩላት መቤታችን ቅድስት ድንግል ማርያም ናት ያንን ቀስተ ደመና ሰው አልሳለውም ሰዓል ያልቀረጸውም መቤታችን ቅድስት ድንግል ማርያምም በሰዎች ምርጫ ለእናትነት የበቃች አይደለችም ያ ቀስተ ደመና ከምድር የተገኘ አይደለም በሰማዩ ላይ ለድህነት እንዲሆን ምልክት እንዲሆን ዳግመኛ እግዚአብሔር ምድርን እንደማይቀየማት ምድርን እንደማያጠፋት ምልክት ሊሆን እግዚአብሔር የሳለው ነው ድንግል ማርያምንም የሳላት እግዚአብሔር ነው ያዘጋጃት በንጽህና የመረጣትም እሱ እግዚአብሔር ነው ከቀስተ ደመናው ጋር የሚያመሳስላት ይሄ ነው ባለ ሰባት ትብሩ እሷን ባለ ፍጹም ክብር ናት ቀስተ ደመናው ሰባት ትብር ያለው መሆኑ የእመቤታችንን ፍጹም ቃል ኪዳኗን ፍጹም ክብሯን ለማሳየት ነው ሰባት ቁጥር ፍጹም ቁጥር ነውና በዚህ ፍጹም ቃል ኪዳኗ ሁላችን ቀና ብለን የምንመለከታት ሳሌ ለና የምንላት በአራቱም የዓለም ማዕዘን ያለን ምእመናን በጠቅላላ ሳሊለን አማልጅን የምንላት የኖህ ቀስተ ደመና አማናዊቷ እመቤታችን ቅድስት ድንግል ማርያም ናት። ያንንም አሰበ ያለች በዚያ ቃል ኪዳን ነበር መጀመሪያ ሲጽናኑ ድህነትን ሲያገኙ የነበረው በአብርሃምም ጊዜ በሌላ መንገድ ሊቃውንቱ ከዚያ በኋላ በነቢያት የተባለላትን የተመሰለላትን ሁሉ እያነሱ እየተረጎሙ አስተምረውናል። ወገኖቼ ነቢይ ሆኖ ያለም ቤታችን ትንቢት መናገር አይቻልም። ሊቅም ሆኖ ያለም ቤታችን ድርሳን መድረስ አይቻልም። ዘማሪ ሆኖ ያለም ቤታችን ኃይሎት መቆም አይቻልም። ቀዳሽም ሆኖ ድንግል ማርያም የሌለችበት ቅዳሴ መቀደስ አይቻልም። ሁሉም ነገር ከድንግል ማርያም ይጀምራል። ነገረ ድህነታችን አልፎ ከክርስቶስ መጀመር አይቻልም። እንዴት ሆኖ ይቻላል? ዝናም የሚገኘው በደመና ነው። መጀመሪያ ደመናውን ሳናይ ዝናም ልናገኛ አንችልም። እሷም ንጹህ ዝናም የተገኘባት ዓለም ሁሉ የሚለመልመበት ዝናም ሁላችን የበቀልንበት ዝናም ንጹህ ዝናም የተገኘባት ኢየሱስ ክርስቶስ የተገኘባት እውነተኛዋ ደመና እሷ ናት። ለዚህ ነው ያለ ድንግል ማርያም ትንቢት መናገር አይቻልም መዝሙርም መዘመር አይቻልም የምንለው። ደመናውን ሳያነሱ ዝናሙን ማንሳት ስለማይቻል በሌላ አነጋገር ስለ ዝናም የሚናገር ሰው ደመናውን ሊረሳው አይችልም። ምክንያቱም ያለ ደመና ዝናም እንደሌለ ያውቃልና። ስለምድር ፍሬ ስለ ወይን አረግ የሚናገር ሰው ወይኑ የሚበቅልበትን ምድር ይረሳው ዘንድ እንዴት ይችላል? የስንዴ መስዋዕት በእግዚአብሔር ፊት የሚያቀርብ ሰው ስንዴው የበቀለበትን መሬት እንዴት ሊረሳው ይችላል? ሊቃውንቱ ለዚህ ነው ስለ ስንዴው መስዋዕት ሲያነሱ እመቤታችን ድንግል ማርያምን የአብርሃም እርሻ ከማለት ያልዘገዩት ለዚህ ነው። ስንዴው የበቀለባት ወይን አረጉም የተገኘባት እርሻዋ እማትቀር ስለሆነ ነው። እርገበሬው ከምድሩና ከእርሻው ላይ ስንዴውንም የሚያመርተው ወይኑንም የሚያበቅለው። ስለዚህ ያለ ድንግል ማርያም ትንቢት የተናገረ ነቢይ ማን ነው? በእውነት ኢሳይያስ ነው? ኤርምያስ ነው? ወይስ ሌሎች ነቢያት? ማን ነው ያለ እሷ ትንቢት ሊናገር የሚችለው? በእውነት ሊሆን አይችልም። ነቢዩ ኢሳይያስም ምድር ጽምት ነው ያላት፣ የተጠማች ምድር አላት። ጌዴዎንም ወደ ምድያም ሲዘምት የዘረጋት ግምጃ የድንግል ማርያም ምሳሌ ነበረች።
እርግጥ ነው ያለ ድንግል ማርያምና ምሳሌን መመሰል ትንቢት መናገር አይቻልም። ነቢይ ዳንኤል ስለ ክርስቶስ ትንቢት ሲናገር ከረጅም ተራራ ድንጋይ የሰው እጅ ሳይፈነቅል ወረደ ነው ያለው። ስለ ተራራው ሳይናገር የሰው እጅ ሳይፈነቅለው ስለወረደው ድንጋይ መናገር እንዴት ይቻላል? ከየት ወረደ ይባላል ያ ድንጋይ? ስለ ረጅሟ ተራራ መጀመሪያ አነሳ፣ ያውም የሰው እጅ ሳይፈነቅለው ነው አለ። ወደ ምድር ወረደ፣ በምድር የቆሙ ጣዖታትን ሁሉ ሰባበረና ጠፋ። ቀጠቀጣቸው፣ አጠፋቸው፣ በነፋስ ጠራርጎ ምድርን አጸዳት ከጣዖታት ይላል። ረጅሟ ተራራ እመቤታችን ቅድስት ድንግል ማርያም ናት። የሰው እጅ ሳይፈነቅለው ከረጅሟ ተራራ የተፈነቀለውም ድንጋይ ኢየሱስ ክርስቶስ ነው። የሰው እጅ ሳይፈነቅለው ማለት የወንድ ዘር ምክንያት ሳይሆናት መጽንሷን ለመናገር ነው። ወርዶ ዝም አላለም፣ ጣዖታቱን ሁሉ ቀጠቀጣቸው ነው የሚለው። መድኃኒታችን ኢየሱስ ክርስቶስ ወርዶ ዝም አላለም። መቅደሱን ሊያጸዳ ጅራፍ አንስቶ ነበር። አይሁድን ገስጿቸዋል፣ ወዮላችሁ ብሎ። ኢየሩሳሌምንም አልቅሶላታል፣ ወዮልሽም ብሎ ነግሯታል። ለማትመለስ ሀገር አዝኖላታል። ይሁዳንም ነግሮታል፣ ወዮልህ ማየሶ ሶበ የተወልደ ብሎ። ባይወለድ በተሻለው ነበር ብሎ ይሁዳንም ነቅፎታል፣ ነግሮታል። የሚገርፋቸውን ገርፏል፣ የሚያባረራቸውን አባርሯል። አጋንንትንም ከሰውም ከምድርም ርቀው ባህር እንዲገቡ አድርጓቸዋል። በእሪያዎች ላይ በአሳማዎች ላይ እንዲያድሩ ከሰው ወጥተው አድርጓቸዋል እግዚአብሔር። ስለዚህ ወገኖች ድንግል ማርያምን መነሻ ሳያደርጉ ነቢያት ትንቢት አልተናገሩም። መዘምራንም ድንግል ማርያምን መነሻ ሳያደርጉ መዝሙር አያቀርቡም። ለዚህ ነው በማህሌቱም በቅዳሴውም መነሻ የምናደርጋት እመቤታችን ቅድስት ድንግል ማርያምን ነው። የአባቶቻችን ቃል ኪዳን ሁሉ የተፈጸመው በእሷ ስለሆነ ዛሬ ስለ ሁለት ነገር በዚህ ዕለት የእመቤታችንን መታሰቢያ እናደርጋለን። አንደኛው የአባቶቻችን ቃል ኪዳን ሁሉ በእሷ እንደተፈጸመ ለማጠየቅ ስሟን አባቶቻችን ኪዳነ ምሕረት ብለው ሰይመዋታል። የአበው የምሕረት ቃል ኪዳን ሁሉ መፈጸሚያው በእሷ ስለሆነ ነው። እግዚአብሔር ለአዳም ቃል ገብቶ ነበር፣ ቀጠሮ ሰጥቶት ነበር ከልጅ ልጅ አድናለሁ ብሎ። እግዚአብሔር ከሱ በኋላ ለተነሱት ለኖህና ለልጆቹም ቃል ኪዳን ሰጥቷቸው ነበር። ምሳሌም መስሎ አሳይቷቸው ነበር። የሚድኑባት መርከብ እንዲሰሩ አድርጎ ከገነት በመጡ ጸዋት ያቺ መርከብ ውሃ የማያሰጥማት የጥፋት ውሃ የማይበረታታባት ዓለም የዳነባት ዘር የተረፈባት ንጽሕት መርከብ ናት። ያችን ምሳሌ መስሎ አሳይቷቸው ነበር ለድንግል ማርያም። በኋላም ከመርከብ ከወጡ በኋላ ቀስተ ደመናውን ዘርግቶ ለአብርሃምም በቤቱ ተገኝቶ እግዚአብሔር በአንድነት በሦስትነት ተገልጦ አብርሃም ሲያመሰግነው ሲነጋገረውም ለሰው በማይገባ አነጋገር ነው የተናገረው። እንደ አንድነቱም እንደ ሦስትነቱም ነው የሰገደለት የተናገረው አብርሃም። የአብርሃም ድንኳን እግዚአብሔር የገባባት፣ እግዚአብሔር ለአብርሃም ተስፋውን የፈጸመባት። የጊዜው የአብርሃም ተስፋ ይስሐቅን መውለድ ነበር። የመጨረሻው የአብርሃም ተስፋ ደግሞ ክርስቶስን መውለድ ነው። ያም ሆነ ይህ የመጀመሪያውም ሆነ የመጨረሻው የሚፈጸመው በአብርሃም ቤት ውስጥ ነው፣ በአብርሃም ድንኳን ውስጥ ነው። ለዚህ ነው የአብርሃም ድንኳን የምንላት። ሀይመቱ ለአብርሃም ይሏታል ሊቃውንቱ። የአብርሃም ድንኳኑ አንቺ ነሽ፣ እግዚአብሔር የገባባት ድንኳን ስለሆነች። በእርግጥ ከአብርሃምም ድንኳን ትበልጣለች ድንግል ማርያም። በአብርሃም ድንኳን የማይጠቅመው ሰው እስማኤልም ተወልዶበታል፣ አድጎበታል። ምንም እንኳን የአብርሃም ቤት ርስት ተካፋይ ባይሆንም የአብርሃም ዘር ተብሎ እስማኤልም ተጠርቶበታል፣ ተወልዶበታል። እመቤታችን ግን ኃጢአት የማይገኝባት
ለእስማኤላውያን እናት ሆና ያልተሰጠች የእግዚአብሔር ማደሪያ እናት ከእግዚአብሔር በቀር ማንንም ያልተስተናገደባት ንጽሕት ድንኳን እናት ድንግል ማርያም ነገር ግን እግዚአብሔር በአንድነት በሶስትነት ልክ እንደ አብርሃም ድንኳን የተገለጠባት ናት የእግዚአብሔርን አንድነት ሶስትነት የተሰበከልን ከድንግል ማርያም በኋላ ነው መልአኩ ገብርኤል ሲሰብክ ነው የሰማነው እስከዚያ ድረስ ነቢያት ከሰበኩት ስብከት የተለየ ነው መልአኩ ገብርኤል ለድንግል ማርያም የሰበከላት መንፈስ ቅዱስ ወደ አንቺ ይመጣል ብሎ መንፈስ ቅዱስን ኃይለ ልዑል ብሎ ደግሞ እግዚአብሔር አብን ዘኔ ይትወለድ እምኔኪ ከአንቺ የሚወለደውም ከሶስቱ ቅዱስ አንዱ ነው ብሎ እግዚአብሔር ወልድን ሰብኮላታል እግዚአብሔር ሶስት አካል ያለው አንድ አምላክ መሆኑን መልአኩ ገብርኤል ለድንግል ማርያም ሲሰብካት የመጀመሪያ ስብከት ነው እንግዳ ስብከት ነው በአዳስ ስብከት አይደል ምሉት ሊቃውንቱ ቅዱስ ያሬድ በአዳስ ስብከት ዘዘራ ውስጥ ልባ ይላታል ተወክፈት በልባ ነው ምንላት በልባ የተቀበለችው ያ እንግዳ ስብከት የአንድነት የሶስትነት ስብከት የአንድነት የሶስትነት ትምህርት ነበር ምስጢረ ስላሴ ነው ያ እንግዳ ነው አዲስ ስብከት ነው ይህን አዲስ ስብከት የተሰበከባት ድንግል ማርያም ናት ከአብርሃም ድንኳን ጋር ይሄ አመሳስላታል እግዚአብሔርን በአንድነት በሶስትነት መናገር የጀመረ የመጀመሪያው ሰው አብርሃም ስለሆነ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ እንደምንመለከተው ሶስት ሰው አየ ይላል ነገር ግን ባሪያን አትለፈኝ ብሎ እንደ አንድ ሰው አድርጎ ደግሞ ይናገረዋል ያ ንግግር የተደረገው በአብርሃም ቤት በር ላይ ነው ድንግል ማርያም ጌታን ከመጽነሷና እንደ አብርሃም ድንኳን የእግዚአብሔር ማረፊያ ከመሆኑ አስቀድሞ መልአኩ ገብርኤል አንድነትን ሶስትነትን ሰብኮላታል ኢትዮጵያዊው ደራሲ አጼ ዘርዓ ያዕቆብ መጽሐፈ ስላሴ በሚባል መጽሐፉ ይህንን በሚገባ አብራርቶ ይተረጉመዋል ይልቅ እንደተረጎመው በእርግጥም እመቤታችን ቅድስት ድንግል ማርያም እግዚአብሔር በአንድነት በሶስትነት የተገለጠባት የአብርሃም ድንኳኑ ተብላ ትጠራለች በዚህ ድንኳን ውስጥ የሳራ ደስታ ተፈጽሞላታል ሳራ ምን አለች በዘጠና ዓመቷ እንድትጸንስ እንድትወልድ ቢያደርጋት እግዚአብሔር የልጇን ስም ይስሐቅ ብላ ጠራችው ይስሐቅ ረሴኒ እግዚአብሔር ማለቷ ነው እግዚአብሔር ተድላ ደስታን አደረገልኝ ስትል ነው የደስታ መጀመሪያ በአብርሃም ቤት በአብርሃም ድንኳን ውስጥ እንደተደረገ በዚያ ዘመን የደስታም መጀመሪያ የዓለም ሁሉ ደስታ የተጀመረውም በእመቤታችን በቅድስት ድንግል ማርያም ማኅፀን ነው ይገርማል መላእክት ከሰማይ መጥተው እረኞችን ምን አሏቸው ተወልደ ለክሙ ፍስሐ ዘይከውን ለክሙ ለኩሉ ዓለም አሉ ለእናንተና ለዓለም ሁሉ የሚሆነው ደስታ ተወለደላችሁ ነው ያሉት ደስታ ተወለደ ነው ያሉት ሰው ተወለደ አይደለም ያሉት ደስታችሁ ተወለደ ነው ያሏቸው ሰው ሆኖ ደስታን የሆነን እሱም እግዚአብሔርን ማስቶ ደግሞ ድንግል ማርያምን ማስ ማንም የለም ይሄ መታመም ነው ሽቱ ረጭታችሁ በሽቱ መዓዛ ያልተደሰተ ሰው ካለ አፍንጫውን ታማን ነው አይደል የሚባለው የታመሙ ብዙዎች ናቸው ዲያብሎስ በመርዙ የጎዳቸው ያሳመማቸው የጥንቶቹ እነ ንስጥሮስ እነ መቅዶኒዎስ የኋለኞቹ ደግሞ በዘመናችንም ያሉ ሰዎች ይኖራሉ እንጂ ድንግል ማርያምማ የዓለምን ሁሉ ደስታ ነው የወለደችው የዓለም ሁሉ መክበሪያ ጌጥ ስንላት ደስማ ይላቸው ቢኖሩ በእውነት እግዚአብሔር ከበረከቱ ከሽልማቱ ያላሳተፋቸው የከለከላቸው ናቸው ማለት ነው እንጂ ድንግል ማርያምማ በእርግጥም ጌጥና ሽልማት ሆናናለች ሰው ሁሉ ቢከብር ከሰው መካከል ንጽሕት ሆና የተገኘችው እኮ ድንግል ማርያም ናት አብን የመሰለችው ልብ በሉ ባል ሕጽን የነበረ ወልድ በድንግል ማርያም ሕጽንም ላይ ተቀምጧል ባል ዘንድ ልጅ የተባለው በድንግል ማርያምም ዘንድ ልጅ ነው እግዚአብሔር በማንም ዘንድ ልጅ ሊሆን አይችልም በድንግል ማርያም ዘንድ ካልሆነ በስተቀር ከሰው መካከል
ለእግዚአብሔር እናት የሆነው ማንም የለም አባትም ሊሆነው አይችልም አባቱ በሰማይ ነው እናቱ ደግሞ በምድር ናት እሷም አንዲት ናት እሷም ድንግል ማርያም ናት ለኛ እናት ሆና የተሰጠችን ስለዚህም ያለም ሁሉ መከበሪያ እናት አለን በእውነት ብርሃንን ተሸክማ በሙሴ ቤተ መቅደስ ውስጥ ታበራ የነበረችው ተቋሞ ወርቅ ብንላት የሚከፋው ማን ነው በእውነት ብርሃኑን ከፍ አድርጋ ይዛ ዓለም በብርሃን እንዲሞላ ያደረገች እሷ አይደለች ያውም እንደምታውቁት ለሌላው ብርሃን እየሰጠ መቅረዙ እሱ ግን በጨለማ ውስጥ ነው ያለው መቅረዙ የቆመበት ስፍራ ጨለማ አይታጣበትምና እመቤታችን ድንግል ማርያምን ለእኛ ብርሃን እንዲሆንልን ብርሃኑን ተሸክማ ወደ ዓለም የመጣችው ድንግል ማርያም እሷ ግን መከራ ጸንቶባታል ለዓለም ሁሉ የሚበቃውን ተድላ ደስታ ወልዳ እሷ ግን አዘንተኛ ነበረች በዚህ ዓለም እስከኖረችበት ዘመን ድረስ አንድም ቀን ደስ የሚያሰኝ ነገር አልገጠማትም በእርግጥ ልቧን ደስ የሚያሰኘው መልአኩ ገብርኤል ተፈሲፍሲት ያላት ምስጋና ለዘወትር ከፊቷ ሳይለይ ሲፈልቅ ሲመነጭ ይኖር ነበረ ስለዚህም እመቤታችን ቅድስት ድንግል ማርያም በእግዚአብሔር ደስተኛ ናት ነገር ግን በዓለም ውስጥ ሳለች አንድም ቀን ደስ የሚያሰኝ ነገር አልገጠማትም ዓለም ደስ በሚሰኝበት በአንዱም ነገር አልተደሰተችም ማለት ነው ሆኖም ወገኖች እግዚአብሔር ዛሬ የአባቶቻችንን ቃል ኪዳን በድንግል ማርያም መፈጸሙን ለማስታወስ የተፈጸመው በዕለተ ዓርብ ነው ሁሉም ተፈጸመ ሲባል ተፈጽሟል ነገር ግን ለብቻው ደግሞ መምህራን እንዳዘዙን ሊቃውንት እንዳስተማሩን የካቲት 16 ያውም እመቤታችን ቅድስት ድንግል ማርያም በመቃብረ ክርስቶስ በጎልጎታ ቆማ ስትጸልይ በነበረ ጊዜ የምህረት ቃል ኪዳንን በተቀበለችበት በዚህ ዕለት አብረን እንድናከብረው መምህራን አዘዘዋል ደንግገዋል የዚች ቤተ ክርስቲያን አባቶች እንደወሰኑልን ዛሬ የምናከብር ሁለቱም ምክንያት አድርገን ነው ማለት ነው አንዱ እንደነገርኳችሁ የአባቶቻችን ቃል ኪዳን በእሷ ስለተፈጸመ ኪዳነ ምህረት ብለን ነው ሁለተኛው ደግሞ ዛሬ በመቃብሩ በር ላይ ቆማ ስትጸልይ ነበረች ድንግል ማርያም ይላል አይሁድ እንዳትደርስ ወደ መቃብሩ እንዳትጸልይ በእያንዳንዱ ቀን ቢከለክሏት ግን የልጇ የመለኮቱ መጋረጃ ጋርዷት ከአይሁድ እይታ ተሰውራ መጸለይን አላቋረጠችም ነበር በዚህ ሰዓት ነው ልጇ መድኃኔዓለም ኢየሱስ ክርስቶስ በእልፍ አእላፍ የመላእክት ሠራዊት ተከቦ ወርዶ እናቱ እመቤታችን ቅድስት ድንግል ማርያም ተንበርክካ የምትጸልየውን ጸሎቷን ተቀብሎ ቃል ኪዳን የገባላት በዚህ ቀን ነው ስምሽን መጠራ መታሰቢያሽንም ላደረገ ሁሉ ምን እላለሁ ሁሉንም ይቅርልልሻለሁ ብሎ ቃል የገባላት በዚህ ቀን ነው ወገኖቼ መታሰቢያውን ለምናደርግ ለኛ ቃል ኪዳኗ ይደርስልን ይፈጸምልን ዘንድ የእግዚአብሔር ቅዱስ ፈቃዱ ይሆንልን እግዚአብሔር በመክንያት ሰውን የሚያድን አምላክ ስለሆነ በዚህ ካናዳናን በስተቀር በእውነት በዓለም ስንኖር መሰናከያው ብዙ ነው ዓለም በራሷም የማትሞላ ጉድጓድ ስለሆነች ያንን ለመሙላት ስንሯሯጥ አምልኮተ እግዚአብሔርን የዘነጋን በጣም ብዙዎች ነን ለጸሎት ጊዜ ያጣን በጣም ብዙዎች ነን ባሮች ነን ነገር ግን ለጌታ ጊዜ የሌለን ብዙዎች አባ የእስክንድርያን ፓትርያርክ አቡነ ሽኑዳ ባሪያ ለጌታው ጊዜ የለኝም ማለት ይችላልን ይላሉ ባሪያ ለጌታው ጊዜ የለኝም ያለበት ዘመን ቢኖረኛ ዘመን ነው ወገኖች ጊዜ የለኝም ብሎ የማይጸልይ ጊዜ የለኝም ብሎ የማያስቀድስ በጣም ብዙ ሰው ስላለ ስለዚህ እኛ ባሮች ስንሆን ለገዛን ጌታ ግን ጊዜ የለንም ብለናል እናንተ የቀጠራችኋቸው ሰራተኞቻችሁ ምሳሰሪ ብትሏት ዋቅጅ ብትሏት የያዘችውን ጥላ የምትታዘዛችሁ አይደለም በእውነት እስኪ ፍረዱ እናንተ የቀጠራችኋቸው የምትከፍሏቸው ወይም እናንተን የቀጠረ መስሪያ ቤት ምን ባላችሁ ጊዜ ትገኛላችሁ ተሰብሰቡ ሲላችሁ ትሰበሰባላችሁ ውጡ ሲላችሁም ትወጣላችሁ ማንም ለቀጠረው መስሪያ ቤት የማይታዘዝ የለም የሚከፈለውን ያውቃልና
ለሚከፈለው ነገር ተገዥ ነውና ነገር ግን በዋጋ ለገዛን ለእግዚአብሔር እንዲህ ብለን እናውቃለን ጊዜ የለኝም ብለን እናውቃለን ጊዜ የለኝም የሚሉ በጣም ብዙዎች ናቸው ለእግዚአብሔር ጊዜ ታጣላችሁን በእውነት ቃሉን ለመስማት ጉባኤ ለመገኘት ስጋውን ደሙን ለመቀበል ጊዜ ስትቀጥሩ ጊዜ አጣችሁ የቀራችሁ ሰዎች ለገዛችሁ ጌታ እንቢ ማለታችሁን ታውቃላችሁ ደሞዛችሁ ሰማያዊ ስለሆነና በእያንዳንዱም ቀን የሚከፈላችሁን ደሞዝ ቆጥራችሁ ስለማታውቁት ነው እንጂ የቀረባችሁ ደሞዝ ግን በጣም ብዙ ነው ቤተ መቅደስ ስትመጡ የምታገኙት በጣም ብዙ ደሞዝ ቀርቶባችኋል ለጸሎት ስትቆሙ የምታገኙት ደሞዝ በጣም ቀርቶባችኋል የእግዚአብሔር ረድኤት በእያንዳንዱ ጸሎታችሁ ጊዜ የሚባርኳችሁ መላእክት እንደሚላኩ ታውቃላችሁ ይሄን ቀርቶባችኋል የሚጎበኛችሁ ሰማያውያን አገልጋዮች እንደሚመጡ ታውቃላችሁ ይሄን ቀርቶባችኋል ለጉባኤ ስትመጡ በጉባኤው ላይ የሚታደሙ ሰዎችን ሊባርኩ መላእክት እንደሚመጡ ታውቃላችሁ በዮሐንስ አፈወርቅ ጉባኤ ላይ ለመገኘት 12 መላእክት ከሰማይ ሲወርዱ አባ ማርዳሊ የሚባል ጻድቅ አይቷቸዋል በዚያ ጉባኤ ላይ የተገኙ ሰዎች እንዴት የታደሉ ናቸው በእውነት ያውም የሰማይ ማይጠንት ይዘው ነው የሚመጡት ያ የሰማይ ማይጠንት በሚታጠንበት ጉባኤ ላይ መገኘት ቀርቶባችኋል ነው ጊዜ የሌላችሁ ሰዎች ታዲያ እኛ ጊዜ የሌለን ዓለም ለማትሞላ ዓለም እየተሯሯጥ በመንገድ ወድቀን የምንቀር ሰዎች ቃል ኪዳኗ ካልደረሰልን በእውነት ምን መዳኛ አለን ምንድነው ተስፋችን በእውነት ይሄንንም ሊያስጥለን እኮ ነው ዲያብሎስ እሚነፈው ይሄንንም ሊያስጥለን ነው ሰዎቹ ሰውየውን ቤቱን ያቃጥሉበታል ከቤቱ ሲወጣ ባንገቱ ያደረገውን ወርቁን በጣቱም ያደረገውን ቀለበቱን ከበር ላይ ጠብቀው ደግሞ ይቀሙታል በኪሱም ያለውን ነገር ሁሉ ይቀሙታል ቤቱን አቃጠሉ ሀብቱን ዘረፉ ከዚያ በኋላ አንድ ያለችን የሚላት ሚስቱን ደግሞ ቀምተው ወሰዱ ምንድን ነው የቀራቸው እንደ ሰዎች እንደዛ እኮ ነው አሁንም እያደረገብን ያለው ሰይጣን ያለንን ነገር ሁሉ ቀማ እንጾም ነበረ ድሮ አሁን በበሽታ ምክንያት የጾም ህይወታችንን ቀማን እንጸልይ ነበረ ድሮ አሁን ስራ በዛብን እያልን እንድንቀንስ አደረገን እንቆርብ ነበረ ድሮ አሁን ኃጢአተኛ ነኝ በሚል ሰበብ እንድንሸሽ አደረገን በድንግልና ጸንተን እንኖር ነበር ድሮ በንጽህና አሁን ግን ድንግልናችንን ንጽህናችንን ሁሉ ቀምቶ ለርኩሰት ከሰጠን በጣም ብዙ ጊዜ ሁሉን ቀምቶናል አንድ የቀረችንን በእመቤታችን በእናታችን አማላጅነት የምንድንባትን ቃል ኪዳኗን ደግሞ ሊቀማን የአማላጅነት ጥቅሙ ምንድን ነው የሚል ጥያቄ በየቀኑ ይልክብናል ያለንን ነገር ሁሉ ጠብቀን ርስቱን መንግስቱን ለመውረሱላችንንም የበቃን ያድርገን ድንግል ማርያምን የበላይ ሰብ እመቤት ብላት ያንስባታል እንጂ በእውነት አይበዛም ወገኖች እኔስ የበላይ ሰብ እመቤት ብዬ ማሳነስ አልፈልግም የዓለም ሁሉ እመቤት ናት በላይ ሰብ በቃል ኪዳነሽ ዳነ ብዬ ስለ አንድ ሰው ብቻ አልናገርም ልጆቹን ሁሉ ለሞት አሳልፎ የሰጠውን አዳምን ያዳነችው እሷ ናትና ይህን አውቃለሁ ዓለምን ሁሉ በቃል ኪዳኗ እንዳዳነችው አውቃለሁ ይህን መሰክራለሁ 78 ነፍስ ያጠፋውማ ትንሽ ነው ስፍር ቁጥር የሌላቸው ልጆቹ ወደ መቃብር የወረዱት ገሃነም የገቡት በአዳም ምክንያት አይደል ልጆቹን ሁሉ የገደለ ለሞት አሳልፎ የሰጠ ለ5500 ዘመን እንድንሞት ያደረገን አዳም የዳነው በሷ ነው ያቺ አዳምን መልሶ የሚያበቅለውን የሚያድነውን ንጹህ ዝናም ይዛ የተገኘችው ደመና እሷ እንደሆነች አውቃለሁና ለሱ መሰክራለሁ እስራኤል ሁሉ የጠጡለት አለት ክርስቶስ ነው አለቱን ትቼ ስለ ውሃ ብቻ ልናገር አልችልም ምክንያቱም መጽሐፉ የሚናገረው ስለ አለቱ ጭምር ነው
ሙሴ አለቱን ተዋን ስጠናላለም እኔም ድንግል ማርያምን ትቼ ስለዋው ብቻ ለሰንካልችልም ስለ ክርስቶስ ብቻ ማለቴ ነው ዋው ክርስቶስ ነው እዝኩላችን የጠጣ ነው አለቱ ደግሞ ድንግል ማርያም ናት ከሷ የተገኘው የጠጣ ነው እኔስ ስለ ስንዴው ብቻ ልናገራልችልም እስራኤል ስለበሉት ስለመናውም ብቻ ልናገራልችልም መናው ተጭነው ስለመጣበት ስለደመናው ምንናገራለሁ እንጂ ያም ማለት ስለመናው ስለክርስቶስ ብቻ ሳይሆን ምንናገረው መናውን ይዛ ስለተገኘች ስለድንግል ማርያም ስለማናዊቷ ደመናም እሰብክ ዘንድ ህሊና ያስገድደኛል ቤተክርስቲያን ይህን ሁሉ ነገር ትናገራለች ስለድንግል ማርያም ዛሬ የአባቶቻችንን ቃል ኪዳን እግዚአብሔር አሰበ ለአባቶቻችን የገባውን ሁሉ ፈጸመ ለኛም በእናታችን በቅድስት ድንግል ማርያም ቃል ኪዳን በኩል እንደ ስራችን አይደለም እንደ ቸርነቱ ተገብቶን አይደለም ባይገባንም አባ ጊዮርጊስ ምን ይላታል ንጽህናሽ ድንግልናሽ ለኃጢአቴ ቤዛ ይሁነኝ ይላታል ለርኩሰቴ ለመተዳደፌ ቤዛ ይሁነኝ ይላታል ንጽህናዋ በእውነት ለመታዳደፋችን ለርኩሰታችን ሁሉ ቤዛ ይሆነን ድንግልናዋ ለተላለፍነው ህገ እግዚአብሔር ሁሉ ቤዛ ይሆነን እግዚአብሔር ይስጥልን